በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁና የተወደዳችሁ የዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም አባላት፣ ኦርቶዶክሳውያን ወገኖቼ ሰላም ለእናንተ ይሁን። እግዚአብሔር አምላክ ለሁላችንም ምስጢሩን ጥበቡን ይግለጽልን። አንድ አባላችን እንዲህ በማለት ላቀረቡት ጥያቄ አጠር ያለ የመልስ ማብራሪያ ስለሰጠናቸው ሁላችሁም እንድትከታተሉት በእግዚአብሔር ስም አደራ እላችኋለሁ። ምስጢሩን ጥበቡን ለአባቶቻችን ለቅዱሳን ሐዋርያት የገለጸ እንዲሁም የልድያን ልብም የከፈተ የእኛንም አይነ ልቦናችን አይነ ሕሊናችን ይክፈትልን። እንዲህ ይላል ጥያቄው። ሰላም ሰላም፣ እዚያ ከሁላችን ጋር ይሁንና ወደ ጥያቄ ስገባ አንድ አሕዛብ ወደ ኦርቶዶክስ ሲመጣ ከሚስጥረ ጥምቀት በኋላ በቅባ ሜሮን ይከብራል ወይስ በአርባ በሰማንያ ሲጠመቅ ብቻ ነው በሜሮን የሚከብረው? እግዚአብሔር ይስጥልኝ ይላል። እንግዲህ የሜሮንን ጥቅም እናውቃለን። ሜሮን በአርባ በሰማንያ ቀን ብቻ ሳይሆን ወደ ክርስትና የመጡ በጥምቀት የእግዚአብሔር ልጆች ለሆኑ ሁሉ ስመ ክርስትናቸውን የሚከብርበት ሜሮን ነው። አንዱ ሜሮን ያው በቤተ ክርስቲያን ብዙ አገልግሎት አለው። ታቦት ይከብርበታል። በሊቃነ ጳጳሳት በቅዱሳን ፓትርያርኮች የሚፈጸም ስርዓቱ ነው። ያው እንግዲህ ሜሮን ከዚህ በፊትም ሌላ ጥያቄ ቀርቦ በመጠኑም ቢሆን ስለ ሜሮን ምንነት የገለጽን እንደሆነ አስታውሳለሁ። ሜሮን ማለት ቃሉ የግሪክ እንደሆነና ትርጉሙም ቅዱስ ቅባት መሆኑን ወይም የተባረከ ሽቱ ማለት እንደሆነ፣ ሜሮንም የሚገኝበት ልዩ ልዩ ሽቱነት ካላቸው ወይም የተለያየ ሽታ ካላቸው እጽዋት ተቀምሞ የሚወጣ ቅባት እንደሆነ፣ በዋናነት ግን ለሜሮን መገኘት ዋናው የታወቀው በይሁዳና በገሊላ ሀገር እንደሚገኝ በታሪክ ይታወቃል። በኢያሪኮ ምድር የሚበቅል እንደሆነ በለሳን የተባለ በጣም እጅግ ጣዕመ መዓዛ ሁሉ ልብ የሚመስጥ እንጨት አለ፣ እጽ አለ። እሱ በዋናነት ለሜሮን ዝግጅት የሚያስፈልግ እጽ ነው። እንግዲህ እነዚህን እጽዋት በአንድ ላይ ተደርጎ በዋናነት ግን ጸሎቱ የእግዚአብሔር ቃል እና ሜሮን ለማክበር ለጸሎቱ የተመረጡት አባቶች ሜሮን እንዲሆንና የተባረከ የተቀደሰ ዘይት ወይም ደግሞ ቅባት እንዲሆን በቃለ እግዚአብሔር ይለውጡታል፣ ያከብሩታል ማለት ነው። ስለዚህ ይህንን የማድረግ ስልጣን ያላቸው ደግሞ በሃይማኖታችን በቅድስት ቤተ ክርስቲያናችን የመጨረሻውን የክህነት ማዕረግ የያዙ አባቶች ናቸው። ታቦት ያከብሩበታል። በአርባና በሰማንያ ቀን ደግሞ ሕፃናት ልጆች ሲጠመቁ፣ ሌላም ደግሞ ከአሕዛብነት ቅድም እንደተባለው በጥያቄው ላይ ወደ ክርስትና መጥተው ስመ ክርስትና ለማግኘት ሲጠመቁ ሜሮን ተቀብተው ነው የሚከብሩት። አዋቂ ሰው ሴትም ይሁን ወንድም ክርስትና በተነሳ ጊዜ ለምሳሌ ሴቶች አካለ መጠን ካለፋቸው ወይም አካለ መጠን ከደረሱ ለካህኑ መሰናክል እንዳይሆኑት ዲያቆናዊት ሴት የተባለች በእሷ እጅ
ሜሮን ሲቀባ ካህኑ እሷን እንደ እጅ አድርጎ በመጠቀም ሌላ ሰይጣናዊ ፈተና እንዳይመጣበት ቤተ ክርስቲያን ስርዓት የተጻፈው ለዚህ ነው። እነዚህ ትላልቅ ሰዎች ሲጠመቁ የሰውነታቸውን አካል ሴቷ ወንዱን ማየት፣ ወንዱም የሴቱን አካል ማየት፣ እነዚህ በ40ና በ80 ቀን ለጥምቀት የሚቀርቡ ህጻናት የሚያሳፍር አካል የላቸው፣ የማንንም ስነ ልቦና የሚፈትን ነገር የላቸውም። እነዚህ ትላልቅ የሆኑ ግን ሌላም ፈተና አላቸው። ለዚህም ነው መቼስ አካላዊ እርቃናችንን በልብስ የምንሸፍነው፣ አንዱን አንዱ ቢያየው የሚሰናከልበት የሚፈተንበት አካል ስላለው ማለት ነው። ስለዚህ ምስጢረ ሜሮን እንግዲህ ትልቁና ዋናው ነገር ስመ ክርስትናችን የምናከብርበት ነው። አዎ ከቅዱስ ስጋውና ከክቡር ደሙ በፊት በካህኑ እጅ በአብ በወልድ በመንፈስ ቅዱስ ተጠምቀን ንሳ መንፈሰ ቅዱሰ ንሴ መንፈሰ ቅዱሰ ብሎ ካህኑ ፍ እያለ ሜሮኑን ይቀባና ከዚያ ከሜሮኑ በኋላ ነው እንግዲህ ቅዱስ ቁርባን እንድንቀበል የሚደረገው። እና ጥያቄያችን በዚህ አይነት የሚከናወን ነው። እንግዲህ የሜሮን ከቃሉ ትርጉም ጀምሮ በብሉይ ኪዳን በሐዲስ ኪዳን ምን እንደሚመስል የሜሮን ጥቅም እንደሆነ የሜሮን አቀባቡ ምን እንደሆነ በስርዓተ ቤተ ወይም ምስጢረ ሜሮን በሚለው ከሰባቱ ምስጢራተ ቤተ ክርስቲያን አው ሜሮን በሶስተኛ ምስጢረ ሜሮን አንዱና ዋናው ነውና፣ ስለዚህ ሜሮን በጥምቀተ ክርስትና ጊዜ የሚደረግ ስርዓት ስለሆነ አቀባቡም ዲያቆኑ ተጠማቂው ጥልቅ ከሆነ ራሱን ዝቅ አድርጎ በአትሕቶ ርእስ በእግዚአብሔር ፊት እንዲቆም ያዛል። ዲያቆኑ ማለት ነው የሚጠመቀውን ህፃኑ። ካህኑ ሜሮኑን ይዞ በተጠማቂው ላይ ይጸልያል። ካህኑ ሜሮኑን በትምህርተ መስቀል አምሳል እያመሳቀለ መጀመሪያ ግራና ቀኝ ግንባሩን ይቀባዋል። ሁለት ቦታ ማለት ነው። ግንባሩን ሲቀባ በፊቱ ላይ እፍ ይልበታል። ቀጥሎም ቅባ ቅዱሰ እቀባአከ ለሱታፌ ሕይወት ዘለዓለም እያለ ሁለቱንም የአፍንጫውን በር፣ ሁለቱን ከናፍር፣ ሁለቱን ጆሮዎቹን፣ ሁለቱን አይኖቹን፣ ደረቱን፣ ልቡን እና ከመሀል ራስ እስከ ወገብ ያለውን መሀል ጀርባውን፣ እንብርቱን ሁሉ ሳይቀር ይቀባዋል ማለት ነው። ከዚያም እቀባክ ለአምላክ መሲህ በማኅተሙ ዘይትፈታህም ይላል። አዎ እንግዲህ ይህንን ሜሮን ክርስትና የሚነሳውን ህፃኑን ወይም ህፃኗን ካህኑ በሚቀባ ጊዜ መንፈስ ቅዱስ አድሮበት የእግዚአብሔር ልጅ ለመሆን የታተመበት ዳግም የተወለደበት ምስጢር የጥምቀቱ ማረጋገጫ ማጽኛ ስርዓት ስለሆነ ማለት ነው። እና ቀኝ እጁንም ግራ እጁንም እጆቹን የሰውነት ክፍሎቹ መገናኛ የሰውነት ክፍል መገናኛዎቹን የቀኝ ትከሻውንና የግራ ትከሻውን በማጅራቱም አንገቱም ቀኝ እና ግራ እጆቹን የሁለት እጅ መዳፍ የውጭ ሁለት የውስጥ ሁለት እነዚህ ሁሉ ይቀባሉ ማለት እንደ ቀባ ከቅባተ ቅዱስ ጰራቅሊጦስ እያለ እንግዲህ ይሄኛው በቅባት መልክ ስመ ክርስትና ሲረጋገጥ የመንፈስ ቅዱስ ማደሪያ መሆናቸውን ጊዜ እግዚአብሔር በእኛ ላይ አደረ። የእግዚአብሔር ቅዱስ መንፈስ ነው። የመንፈስ ቅዱስ የአብም የወልድም መገለጫ በመንፈስ ቅዱስ ማደሪያነት በዚህ ኩነት ስለሆነ በአጠቃላይ እንግዲህ ክርስትና የተነሳው ሰው በቅባ ሜሮኑ የሚቀባው 36 ህዋሳቱን ቀብቶ ከፈጸመ በኋላ በአጥማቂው ላይ እጁን ጭኖ ቡሩክ በተጠማቂው ላይ ካህኑ በተጠማቂው ላይ እጁን ይጭን ቡሩክ
ቡሩክ ኩን በበረከተ መላእክት ሰማያውያን እለ ይባርክዎ እያለ ይባርከዋል። እና ቡሩክ የተባረክ ሁን በመላእክት በሰማያውያን መላእክት በረከት እያለ ከዚህ በኋላ ተጠማቂው ነጭ ልብስ ይለብሳል፣ በራሱ ላይ አክሊል ይቀዳጃል። ይሄ የሚታየው አገልግሎት ነው ማለት ነው። እንግዲህ በዚህ አይነት የሚያገለግል ነውና ሜሮን ጠያቂያችን ሁሉ ሁላችሁም አባላት ይህንን የተጠየቀውን ጥያቄ በዚህ አይነት ማብራሪያ ስለተሰጠ ሁላችሁም ተከታትላችሁ ምክርና ትምህርት እንድታገኙበት አሁንም በድጋሚ በእግዚአብሔር ስም አደራላችኋለሁ። ይቆየን።